ሴፍ ሰርክል እንደሌለ እና እንደማናመልጥ መረዳት መሰረታዊ ነገር ነው ብዬ አስባለሁ በተለይ የፖለቲካ ተሳትፎን ለማሳደግ ቁልፍ ነገር ነው ብዬ አስባለሁ ሰዎች ፖለቲካ የማይገቡት ቅድም እንዳየ ነው የተለያየ ፍርሀት ስላለባቸው ነው ፍርሀታቸውም ትክክል ነው በነገራችን ላይ ከመሬት የተነሳ ፍርሀት አደለም በትክክልም ኢትዮጵያ ላይ ይቅርታ በትክክልም ኢትዮጵያ ላይ ፖለቲካ ማካሄድ ከባድ እንደሆነ ይታወቃል ያ ክብደት ግን ሴፍ ዞን እንደሆነ እንዲሰማህ ካደረገ ትልቅ ስህተት ነው አስባለሁ ከፖለቲካው መራቅ ከፖለቲካው የሚመጡ ሴራዎችን ከመራቅ ጋር አንድ አይነት አይደለም ሁለቱ እጅግ በጣም የተለያየ ነው ብያስባለሁ ከፖለቲካ ልናመልጥ አንችልም በየትኛውም የህይወታችን ሂደት ፖለቲካው እኛ ብንሸሸው እንኳን ተከትሎ ይመጣል ከፖለቲካ ልናመልጥ አንችልም አይኔ በሰላም ጎመን በጤና ብዬ መኖር ነው የምፈልገው ልትል ትችላለ ነጋዴ ልትሆን ትችላለ ነገ ግን የንግድ ፖሊሲዎች ሲወጡ የቀረጥ ፖሊሲ ሲወጣ የግብር ፖሊሲ ሲወጣ በአጠቃላይ የሀገሪቱ የኢኮኖሚ ሁኔታ ሲሰመር የለህም አንተ ስለዚህ ነገ ቤትህን አንኳክቶ ይመጣል ወደድክም ጠላም አገሪት ውስጥ ያለው ፖለቲካ ነገ አንኳክቶ ይመጣል ያለህብት ድረስ ነጋዴ ልትሆን ትችላለህ ቸርቻሪ ልትሆን ትችላለህ መምህር ልትሆን ትችላለህ አስተማሪ ልትሆን ትችላለህ ሌክቸረር ልትሆን ትችላለህ ገበሬ ልትሆን ትችላለህ በየትኛውም የሙያ ዘርፍ የተሰማራ ሰው ልትሆን ትችላለህ ፖለቲካው ግን በርህ ድረስ አንኳክቶ መምጣቱ አይቀርም ቤትም ብትል ገበሬ ብትሆን በሴፍቲኔት በምን በቀበሌ ገበሬ ማህበር አጠቃላይ በዙሪያ ያለው ፖለቲካ መምጣቱ አይቀርም አሁን ኢትዮጵያ ላይ ኦልሞስት ሁላችንም ከፖለቲካ ችግሮች ሴፍ መሆን የማንችልበት አይነት ሂደት ተፍጥሯል የብሄር ግጭቶች ምኖች እነዚህ ነገሮች ያለህበት በር ድረስ ቆርቁረ ይመጣሉ ወደድክም ጠላህም ከፖለቲካው በመደበቅ የምታተርፈው ነገር እንደሌለ ቁርጥ አድርጎ ማወቅና መረዳት አስፈላጊ ነው እያስባሉ ጎመን በጤና የሚባል ነገር የለም ጎመን በጤና ከሚለው አረፍተ ነገር ውስጥ ጤና የምትለውን አውጣት ጤና የትም ልታገኝ አትችልም የአገሪቱ ፖለቲካ ሳይስተካከል የትም ቦታ ውስጥ ተሸፍነህ ተመክተህ ልትኖር የምትችልበት ቦታ የለም ይመጣልል የሃይማኖት አባት ልትሆን ትችላለ አሊም ልትሆን ትችላለ ቄስ ልትሆን ትችላለ የትም ልትሆን ትችላለህ መምጣቱ ግን አይቀርም የእምነቱ ቦታዎች ድረስ መምጣቱ አይቀርም ያለህበት ድረስ ይመጣል በቻልከው አካሄድ በቻልከው ደረጃ ለአገርህ ፖለቲካ የማስተካከል ሚና የመወጣት ሀላፊነት እንዳለብህ መረዳት አለበት ነጋዴ ልትሆን ትችላለህ ነገ ሱቅህ ድረስ ይመጣልል ነገ በአጠቃላይ አገሪቱ ላይ የሚሰራው ጤናማው ፖለቲካም ሆነ በሽተኛው ፖለቲካ በርህን አንኳኩቶ ይመጣል ጤናማው ፖለቲካ ከሆነ የሚወጡት ንግድነክ ነክ ፖሊሲዎች ማተር ያደርጋሉ ያንተን ህይወት ይነኩሃል በሽተኛው የሴራ ፖለቲካውም ከሆነ የሴራ ፖለቲካውም ነገ ይመጣልል ነገ መጋዘን ይታሸጋል ነገ የንግድ ቦታ ላይ ድረስ ይመጣልል ነገ ከገበያ እንድትወጣ የተለያዩ ሴራዎች ይሰሩባሃል በየትኛው መልኩ እንደማታ አመልጠው ማወቅና ተሳትፎውን መጀመር ተሳትፎ ካለህም ተሳትፎውን ማዳበር ከሌለህም መጀመር አስፈላጊ ነው ተሳትፎ ስል ፖለቲካ ስል ጊዜ የሆነ ፓርቲ መስርቶ ቀጥታ ፓርላማ ስለመግባት አናስብ በሁለንተናዊ መልኩ አገሪቱ ላይ ያለው የአስተዳደር ሂደት እንዲስተካከል የምናደርገው ጥረት በሙሉ ፖለቲካ ነው የፖለቲካ እንቅስቃሴ ነው ስለዚህ አስፍተን እናስብ ነገሮችን ጥበብ አድርገን በፓርቲ ፖለቲካ ብቻ ማሰብ እንደሌለብን ላስታውስ እፈልጋለሁኝ